ሰላም ጤና ይስጥልን ተመልካቾቻችን በዛሬው የቱሪዝም ፕሮግራማችን የምናስቃኛችሁ እንጦጦ ፓርክ ላይ ተገኝተን እንጦጦ ፓርክ ውስጥ ምን ምን ነገሮች አሉ የሚለውን ለእናንተ የምናስጎበኛችሁ ነው የሚሆነው እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን ወደ ውስጥ እንግባ መልካም ቆይታ ይሁንላችሁ ሰላም ነው ታዲያስ ወደ እንጦጦ ፓርክ በሰላም መጣሽ በጣም አመሰግናለሁ እንግዲህ እንጦጦ ፓርክ ላይ ነው የምንገኘው የቱሪዝም ፕሮግራማችን እዚህ ነው የምናዘጋጀው ዛሬ ምን ምን ነገሮች አሉ የሚለውን አጠቃላይ አንተ ታስጎበኘናለህ የተለያዩ አገልግሎቶች ይሰጣል የሚያስገኛ የምናምን እንደነ ኩሪፍቱ ሆቴሎች ውስጥ አገልግሎት ይሰጣሉ አሁን ያለንበት ማያበር ይባላል ማያበር ማያበር ነው የሚባለው ወደ ማያበር ሄደን ወደ ዘር ማየት እንችላለን ያሉት የፈረስ ግልቢያ አለ ዚፕ እንትን የሚጫወት በኤሌክትሪክ የሚሄዱበት መጫወቻ አለ የውሃ እንትን ግድብ ነገር አለ ዞማ መንደር አለ ብዙ ነገሮች አሉ ገባ ብለን እንመልከት አይደል ተመልካቾቻችን ቆይታችሁ አሁንም ከኛ ጋር እንዲሆን እንጋብዛለን ወዴት ነው የምንሄደው አሁን ወደ ማያበር ነው ወደ ማያበር እንሄዳ ቶች ማህበር ተደራጅተው በመንግስት ደረጃ የተሰጣቸው ባነስተኛና ተጋጋን ተደራጅተው እዚህ ሱቁ በነጻ ተሰጥቷቸው አገልግሎት እየሰጡ ነው የሚገኙት ማለት ነው። ሱቁ ነው ይሸጣሉ ይጣቀማሉ እነሱ ናቸው የሚጣቀሙት ምን ማለት ተቋሙ ክራይም ሆነ ምን የሚከፍል ተደረገ ደስ ይላል ተደራጅተው ተከፍቶ ተሰጥቷቸው ፕራይም ሚኒስተራችን በሰጡት አቅጣጫ መሰረት አገልግሎት እንዲሰጡ ተቀምጠው ናቸው። ቆንጆ ነው በጣም ሬስቶራንት ተቀመጣችሁ ደስ ይላል ግቢው ራሱ ከፍለፊታችን ደግሞ አዲስ አበባን ገጽታ እዚህ ጋር ሆኖ ማየት እንችላለን አጣጫ ነው ያለው ማለት አዲስ አበባን እዚህ ጋር ሆነን ማየት መመልከት እንችላለን አዎ ማየት መጠቀም እንችላለን ስለዚህ አሁን የቲኬት ኦፊሰር ነው የቲኬት ቢሮ ነው እዚህ ጋር ሆኖ ያው ባንዳንድ እንትን የክሻፋ ወይም ደግሞ በጦር ሜዳ መንጽር አይነት ነገር ነው ማለት ነው። እዚህ ጋር ማየት ይቻላል። እዚህ ጋር ከተፈሩ በኋላ አዲስ አበባን እንዳለ ገጽተዋል እዚህ ጋር ማየት ይቻላል ማለት ነው። አዎ ደስ ይላል በጣም። እዚህ ደግሞ ፕራይም ሚኒስተራችን የእጅ አሻራ ይሄኛው ነው ምን ይላል እስቲ? አብይ አህመድ መስከረም 30 ቀን 2013 በጠቅላይ ሚኒስትሩ ተመርቆ የተከፈተ መሆኑን የሚያመለክት ነው። ደስ ይላል። እዚህ ጋር ሆነን እንመልከት የተወሰነው በጣም ደስ ይላል። ከዚህ ጋር ሆኖ ነው መመልከት የሚቻለው። አሁን ወደ እንጦጦ አካባቢ ቀጥታ በቃ አዲስ አበባን በሙሉ ገጽታ የሚያሳይበት በጣም ከፍታ ላይ ነው ያለ ነው። በጣም ነው የሚያምረው። ይሄኛውን ከተማችን አዲስ አበባን ሙሉ ለሙሉ የሚያሳይበት ቦታ ላይ ነው ከፍታ ላይ ነው የምንገኘው። በጣም ነው ደስ የሚለው። ደስ ይላል። አዲስ አበባ ሙሉ ገጽታዋን ከጫፍ ማየት ይቻላል። በጣም ነው የሚያምረው። እዚህ ጋር እንደምናየው
ሙሉ ለሙሉ አዲስ አበባ ይታያል ማለት ነው። እዚህ ጋር ደግሞ አንዳንድ ማየት ይወስጥኝ የማያ መነጽር የሚባለው አንድ እዚህ ጋር ከጀርባችን እሱ በሱ አይነት ሁሉንም ነገር ማየት ተቀላላ ይቻላል ማለት እስከ ኤርፖርቱ ተቀላላ አካባቢ በሙሉ እስከ ከተማችንን ከተማዋን ማለት ነው። ቱሪስቶች እዚህ የመጡ ፈለጉትን ነገር ከተማዋ ላይ አከባቢው መቃኘት ይችላሉ። ማያ በር ሆኖ ይሄንን ያው ገጽታዋን አዲስ አበባን ውበቷን ምንም እዚህ ጋር ሆኖ ሰው ልጅ አይምሮውን ለማደስ እዚህ ጋር መጥቶ ሊተዝናንቶ ተጫውቶ ምን ብሎ አይቶ ይሄዳል የሚል ያው ጠቅላይ ሚኒስትራችን ማስቀመጥ ተቃጫ መሰረት ተመርቆ አገልግሎት በጣም ደስ የሚል ቦታ ነው። በጣም ደስ ይላል። አሰራሩ ራሱ ለየት ያለ ነው አይደል? በጣም ከተማችን ውስጥ ብቸኛው ይመስለኛል። ብቸኛው አይደለ? ፓርክ ነው ሁሉም ከአፍሪካ መሪዎች ጀምሮ መጥተው እያዩት ጎብኝተዋል። እስቲ እንመልከት። ዋ ማየት ይቻላል። በጣም ደስ ይላል። ከተማችንን እንግዲህ በአንድ ቦታ ላይ አድርገው ገጽታ ማየት ይቻላል። ተመልካቾቻችን እንጦጦ ፓርክ ላይ ተገኝተን ማያ የሚባለው ቦታ ላይ ተገኝተን እንግዲህ ከፍታ ላይ ነው የምንገኘው። ከተማችን አዲስ አበባን በአንድ ቦታ ላይ የፈለግነውን አቅጣጫ እንድንመለከት ተደርጎ እየተገነባ እጅግ በጣም ገራሚና ደስ የሚል ቦታ ነው። እንግዲህ እኛም እየተዝናናን ነው። እናንተም እዚህ እየመጣችሁ መዝናናት፣ ማየት፣ መመልከት፣ መጎብኘት ትችላላችሁ። ደስ የሚል ቦታ ነው ተመልካቾቻችን። ሚገርም ነው። ደስ ይላል። It's so nice here. You know, this is up in the hill and everything is made so beautiful ways. ይህ ቦታ ጥሩ ነው። በከፍታ ላይ ያለና ሁሉም ነገር ቆንጆ ተደርጎ የተሰራ ነው። ለምሳሌ በእግር ለመንቀሳቀስ ይመቻል። ብዙ ሬስቶራንቶችም ካፌዎችም አሉ። ይህ ቦታ ለመዝናናት፣ እረፍት ለማድረግና ንጹህ አየር ለማግኘት ይመቻል። ለአዲስ አበባም ቅርብ ነው። ከተማውን ለማየትም ያመቻል። ከኢትዮጵያ ከማውቃቸው ቦታዎች ይህ በጣም ቆንጆ ነው። የአዲስ አበባ ሰዎች በጣም ወዳቸዋለሁ። የኢትዮጵያ ሰዎች የሚወደዱና ቶሎ የሚግባቡ ናቸው። ይህ ሁሌም ወደዚህ እንድመጣ ያደርገኛል። Mostly I love people. Ethiopian people are so lovely. They're so friendly. I always feel welcome here. So I like that. I love that. ዛሬ የመጣሁት ከቤተሰቦቼ ጋር ነው። ከአሜሪካ ነው የመጣሁት እና መጎብኘት ፈልጌ ነው። ያው ስለ እንጦጦ ነግረውኝ ነበረ። ድሮ ብዙም ባላቀውም ያው ግን ይሄ አካባቢ የቆሻሻ መጣያ ነበር ይሉ ነበር። ግን አሁን በጣም ቆንጆ፣ በጣም የሚያምር ተፈጥሮ፣ በጣም ደስ የሚል ነገር ነው። ተፈጥሯዊ የሆኑ ነገሮችን ብዙ ነገሮችን ታይበታለህ እና ያንንም ማየት ራሱ ትልቅ ደስታ አለው። አየሩ ራሱ ትልቅ ደስታ አለው። ገና የመጀመሪያው ደስታ እሱ ነው። ከዛ በኋላ ያሉትን ቅርጻ ቅርጾቹንም የተሰሩ ነገሮችንም ስታይ እጅግ በጣም ደስ የሚል ነገር ነው። መቼም ከተማ ውስጥ ከሌለ ነገር አንዱ ለየት ያለ ነገር አይቶ መመለስም አንድ ነገር ነው። እንደ ነዋሪነት አዲስ አበባ ነዋሪ ስትሆኝ ወጥተሽ አይተሽ ስትመለሽ ደስ ይላል። በጣም ደስ የሚል ቦታ ነው። ከተማ ውስጥ ብቻ ነገሮችን አንዳንድ ነገሮች ከማየት እዚህ መጥቶ አይቶ ለውጡንም አይቶ መሄድ ትልቅ ነገር ነው። ይሄ አዲስ ለውጥ ነው አይደለ? ይሄ ነገር ተሰርቶ መቅረቡ ይሄንን ማየት ትልቅ ደስታ አለው። ያላዩ ሰዎች እንዲያዩ ቢጎበኙት የማይሰለች ቦታ ነው። የተለያየ ቦታ ነው። በተለያየ አቅጣጫ መግቢያ አለው። በተለያየ ቦታ እየገቡ መጎብኘቱ ትልቅ ደስታ አለው። ቀጣይ ወዴት ነው አሁን የምንሄደው? ቀጣይ ወደ ሱሉልታ በር እንሄዳለን ማለት ነው። ሱሉልታ በር እንሄዳለን ማለት ነው። ሱሉልታ በር ቀጣይ ስለሆነ ውስጥ ለውስጥ ስለሆነ በእግር መንገድም ስለሚያስኬድ ወደዛ እየሄድን ብዙ ነገሮችም የመዝናኛ ቦታዎችም ስላሉ እየተመለከትን እንሄዳለን ማለት ነው። ተመልካቾቻችን ቀጣይ ወደ ሱሉልታ በር ነው የምንሄደው። አብራችሁን ቆዩ። አሁን የምንገኘው ኦልቤት አካባቢ ነው። ይሄ አሁን የምንወጣበት ከታች በኩል የላይብረሪ መጽሐፎች የተለያዩ አሉ። ይሄ ደግሞ አሁን የምንሄድበት እዚህ አንዳንድ መጽሐፎች የሚፈልጉትን አምጥቶ እዚህ ጋር ቁጭ ብለው የሚዝናኑበትና የሚያነቡበት ያው እውቀትን የሚገበዩበት ቦታ ነው ማለት ነው። ስለዚህ ቦታ ነው አረንጓዴ ነው።
በጣም ደስ የሚል ቦታ በቃ እዚጋ ቁጭ ብለው አራፍ ብለው ምዝናኑበት ምን የሚሉበት ንጹህ አየር የሚሸጥ ነው። ከፍለፊታችን ደግሞ ምዝናኑበት ቦታ አለ ሻይ ቡና የሚሉበት ይጋር ቁጭ ብለው መጽሐፍ ተነባሉ። አዎ መጽሐፍ ማንበቢያ ነው ደስ ይላል። ከውስጥ ከታች በኩል አለ ላይብረሪ የተለያዩ መጽሐፎች የሚገኙበት ቦታ ማለት ነው። አለ ቱሪስቶች እየመጡ እንግዲህ እዚ መጽሐፍ ማንበብ ፍላጎት ያላቸው ያገር ውስጥም የውጭም ቱሪስት እንግዲህ መጥቶ ማንበብ ይችላል አይደል? የውጭም ሆነ ያገር ውስጥ እዚ ጋር እየመጣ ሁሌ በተለይ አብዛኛውን የሚመጡት ቅዳሜና እሁድ ነው። እዚ ጋር መጽሐፍ እያነበቡ እየተዝናኑበትም የሚሄዱበት ቦታ ነው ማለት ነው። በጣም ደስ የሚል ቦታ ነው። ያምራል። እንያቸው እንዴ ይመቹ መሆናቸው እዚ እንመልከት። እንደምታይ ውብና ማራኪ የሆነ ሁሉንም የሚማርክ የሚስብ ንጹህ አየርና በቃ ጤናማ ሆኖ የሚሄድበት ቦታ ነው። ጎብኚዎቹ መጥተው እዚ ውብ የሆነ ቦታና ማራኪ ላይ መጻፎችን ከላይብረሪ መጥተው ቁጭ ብለው የሚያነቡበት የሚዝናኑበት ቦታ ነው። ሲፈልጉም ካፌ አለ እዚ ጋር ሻይ ቡና አዘው ቁጭ ብለው የሚዝናኑበት ቦታ ነው ማለት ነው። ስሚል ቦታ ነው እንግዲህ ጫካ ነው ውስጡ በጣም ደስ ይላል። ሰዎች መጥተው መጻፍ ማንበብ ይችላሉ። ቱሪስቶች መዝናናት ይችላሉ። እዚህ ጋር ደስ ይላል። ወጥቷለሁ በጣም ይሄ ደስ የሚል ነው። ማራኪ ነው። ማራኪ በጣም ነው የሚያምረው። እንግዲህ እንጦጦ ፓርክ በጣም ሰፊ ነው። ስፋቱን ማወቅ ይቻላል። እንጦጦ በጣም 512 ሄክታር ነው፣ ካሬ ሜትር ነው ይሄ ስፋቱ ማለት ነው። በጣም ትልቅ የሆነ ቦታ ነው። እሱም አሁን ከምታዩት ከ00 በር እስከ ሱልታ በር ያለው ወደ 16 ነው 18 ኪሎ ሜትር ነው ውስጥ ለውስጡ ማለት ነው። ስለዚህ እዚ አሁን ሰው በሳይክልም በምንም በተለያዩ ነገሮች እየሄደ የሚዝናናበትና ራሱን እንትን የጤናውን የሚጠብቅበት ቦታ አካባቢ ነው ማለት ነው። በጣም ደስ ይላል። እንግዲህ ሁሉንም መጎብኘት ባንችልም የተወሰኑትን አለፍ አለፍ ብለን እንጎበኛለን። የልጆች መጫወቻ ነው። ትላልቅ ሰዎችም እየመጡ መዝናናትና መጫወት የሚችሉበት ቦታ ነው። ከዚህ በኋላ ብዙ የመዝናኛ ቦታዎች አሉ። መራዊ ቀጣዩን ፕሮግራም የጉብኝት ሂደት እሱ እየተከታተለ ምን እያለ በዝርዝር ያስረዳል፣ ያስጎበኘናል ማለት ነው። እንግዲህ በጣም ደስ ይላል። አንተ የተወሰኑትን ስታስጎበኘን ነበር። ከአንተ ጋር ለነበረን ቆይታ እጅግ በጣም አመሰግናለሁ። አመሰግናለሁ። ተመልካቾቻችን እንግዲህ አሁንም ጉብኝታችን ይቀጥላል። መልካም ቆይታ ይሁንላችሁ። ቆይታ እንዴት ነበር? በጣም ደስ ይል ነበር። አሁን ደግሞ አንተ ልታስጎበኘን ነው። እንተዋወቅ እስቲ። እኔ ስሜ ኢንጂነር መርሃዊ በላይ ይባላለሁ። በከንቲባ ቢሮ እንጦጦ ፓርክ ተወካይ ነኝ። በጣም አመሰግናለሁ ኢንጂነር። አሁን ደግሞ ወዴት ነው የምንሄደው? አሁን ደግሞ በኢስት አፍሪካ ትልቁ አርት ጋለሪ ያለን የተለያዩ መናኛ ነገሮችን አካቶ የመጣ ትልቅ አርት ጋለሪ ያለን እሱን ጎበኛለን። እንዲሁም እዚህ በከተማችን ትልልቅ ብራንዶች የሆኑ የተለያዩ ካፌዎችን በሬስቶራንት ዘርፍ ይዘው የመጡ መዝናኛ ቦታዎች ይህን ቦታ የምናገኘው በሱሉልታ በር ላይ ነው። እንዲሁ እዚህ አካባቢ እንግዲህ የሱሉልታ በር ሁለት መምጫ አለ። በማርያም በኩል አድርገህ መምጣት ይችላል። ሁለተኛው በኬላ በሁለት አቅጣጫ መምጣት ይቻላል። እንጦጦ ፓርክ አራት በሮች አሉት። የመጀመሪያው ማያ በር፣ ሁለተኛው ሱሉልታ፣ ሶስተኛው አዲሱ ገበያ፣ አራተኛው ሽሮ ሜዳ ወይ ደግሞ ትንሿ በር እንላታለን። በዛ ጎብኚዎቹ መጥተው እንግዲህ የተለያዩ የመዝናኛ አገልግሎት ማግኘት ይችላሉ። አሁን ያለንበት እንግዲህ የሱሉልታ በር ላይ ነው። በዛ የምናገኘው እንግዲህ ትልቁ በኢስት አፍሪካ ትልቁ አርት ጋለሪ ነው። በተለያዩ ሰዓሊያኖች በህይወት ያሉ በህይወት የሌሉ ሰዓሊያን የሰሩት ትልቅ የሙዚየም ጋር የኪነ ጥበብ ስራዎችን የሚገኙበት ነው ማለት ነው። አዎ ማስታወሻ ትልቅ በአዲስ አበባ ዩኒቨርሲቲ ስር የሚተዳደር ትልቅ አርት ጋለሪ ነው። እንዲሁም የመዝናኛ አምፊ ቲያትርም ከጀርባ ያካተተ ነው። ስንመለከት ግዙፍ ነው። በጣም ደስ ይላል። ወደ ውስጥ እንግባ። በጣም ነው የሚያምረው። ጠቅላይ ሚኒስትራችን ሀሳብ አመንጭነት የተገነባ ነው። እሳቸው ይሄ ፕሮጀክት በክትትል ትልቅ አስተዋጽኦ አድርገውልናል። ፕራጀክታችን ይህ ፕሮጀክት እንግዲህ በአንድ ዓመት እውን የሆነ ፕሮጀክት ነው። በአንድ ዓመት እንግዲህ በክትትል በልዩ ክትትል ይህን መስራት እንችላለን። አቅም ያገኘንበት ነው። ወደ ሌሎች ፓርኮች አሁን የምናያቸው ወንጪ፣ ጎርጎራ ከዚህ አቅም አይገኝበት መስራት እንደምንችል የታየ ከዚህ በመነሳት ሌላኛው ሶስተኛው ዓላማው ይህ ፕሮጀክት በዚህ ፓርክ ላይ እናቶች
እንጨት በመልቀም ተዳደሩ ነበር ለነሱ ስራ ደለ መፍጠር በጣም ትልቅ ስራ ነው ይህ ፕሮጀክት አንደር ኮንስትራክሽን በነበረ ሰዓት ወደ 6000 ሰዎች ስራ እድል ፈጥሯል አሁን ደግሞ በቋሚነት ወደ 3500 የሚሆኑ ለአካባቢው ማህበረሰብ ስራ እድል ፈጥሯል ማለት ነው ተጠቃሚ የሆኑ ይገኛሉ ይህ ፓርክ በጣም በአዲስ አበባም በኢትዮጵያ ትልቁ መዳረሻ ስፍራ ነው በጣም በከተማችን ውስጥ ግዙፉ ነው አይደል ይሄ መጀመሪያ ይመስለኝ 12 ሄክታር ያረፈ እንደዚህ አይነት ደንን ወደ ቱሪዝም አትራክሽን የመቀየሩ የመጀመሪያው ነውና አሁን ደግሞ ትልቅ መዳረሻ ነው እነሱ ጤናማ ማህበረሰብንም ከመመስረት ቋያንጻ በጣም ጥሩ ተዳራሽነት ያለው ነውና ለከተማችንም እንዲሁ ትልቁ ምክንያቱም ገቢ ፈርጥ ነው አዎ ሰዎች መጥተው ጤናማ ማህበረሰብን የሚቀጥለው ትውልድም እንደዚህ አይነት ነገር በማስተላለፍ ኢትዮጵያን የማበልጸጉን ሂደት እንቀጥላለን አ ከቱሪዝም ጋር ተያይዞ ማንሳት እንችላለን በመጠን ብዙ ቱሪስቶች መጥተው ይጎበኛሉ አይደል በዚህ እንግዲህ ከተመሰረተ 2012 መስከረም 30 እስካሁን ባለ ከ3.5 ሚሊዮን ጎብኚዎች ጎብኝተውታል ይሄ ፕሮጀክት 80% የሀገር ውስጥ ጎብኚ ነው እንግዲህ ሀገር ጎብኚ አሁን በጣም እየጨመረ መጣ እንዲሁም የከተማችን ባሉ አምባሳደሮችን ተመራጭ ስፍራ ነው እንዲሁም አምባሳደሮችም ይተላዩ በከተማው የሚገኙ ቆንስላዎች እየመጡ ይሄን ፓርክ በጣም በልዩ የሃይኪንግን የሚያደርጉበት ትልቅ ስፍራ በጣም ደስ የሚል ነው ጠቅላይ ሚኒስትራችንም የሰሩትም እንደመሆኑ መጠን ብዙ ተመራጭ ይሆናል ለቱሪስቶች አይደል ደስ የሚል ቦታ ነው ወደ ውስጥ ንግባ ሲላ ገና ከመግቢያው ራሱ ደስ የሚል ነገር አለ ሀውልቶች አሉ ይታወቃሉ አው ይሄ እንግዲህ ለጥበብ ሰዎች ይሄንን እዚህ ጋር እንግዲህ አስተዋጽኦ ያደረጉበት ነው በጣም የራሳቸው እንግዲህ ፐርስፔክቲቭ ይናቸዋል ይገልጻዋል አርት ነው ይሄ ሁሉ ነገር እዚህ ምን ያያቸው አርቶች ነው ጥበብ ነገር ይታያል ደስ ይላል ጥሩ መዳረሻ ነው ይሄንም መተው ከልጆቻቸው ጋር መተው ጎብኚዎች እንዲያዩ በጣም ለትውልድ ቅርስ የሆነ ስፍራ ነው ተመልካቾቻችን አሁን ደግሞ ወደ ውስጥ ገብተን ዚ አርት ጋለሪ ላይ ምን ምን ነገሮች አሉ የሚለውን ኢንጂነር በተወሰነ መልኩ ታስረዳናለ ወደ ውስጥ እንግባ ውስጥ ገብተናል ይህ በጣም ደስ የሚል ነገር ነው ላይን ሳር የተሰሩ ስዕሎች ናቸው በጣም ናቸው ኢትዮጵያውያን ሰዓሊያን ናቸው አብዛኞቹ አይደለም የውጭ ሀገር አለ እንዴ? የለም። አብዛኛው የሀገር ውስጥ ሳሊያን ስር የነበሩ ተለያዩ ስዕሎችን ያካተተ ጋለሪ ነው ውስጥ የምናገኘው። ቅርጻ ቅርጽ የሚታየኛል። አዎ ቅርጻ ቅርጽ የተለያዩ ባለሙያዎችን በዚህ ላይ ተሳትፈዋል እና ትልቅ ጋለሪ ነው። በጣም ኤግዚቢሽን መሆን የሚችል ትልቅ አርት ጋለሪ ነው። ደረጃውን የጠበቀ ነው እና በዚህ መጥተው ጎብኚዎቻችን ይህ ነገር ከቤተሰቦቻቸው ጋር እንዲሆኑ ጋብዛለሁ። በጣም ያምራል ስዕል ትወዳለህ? አዎ ስዕል ወዳለሁ። በተለይ ፈረስ በጣም ነው የሚያምረው። ይሄን ቅርስ የሰራው ልጅ በጣም ማን ነው የሰራው ይታወቃል? አዎ ይታወቃል ግን በጣም ትልቅ ዲዛይን ቅርስ አክስ የሚሰራ ልጅ አለና ታለንት ዲሆን እዚህ በርካታ ኢትዮጵያውያን ተሳትፈውበት ያለ ጋለሪ ነው ማለት እንችላለን። በአጠቃላይ ተዳደቁ ነገሮችን የሰራው ልጅ ተለያዩ ዲዛይን ስም አሉትና በጣም ምርጥ ከሚባለው ከወዳደቁ ነገሮች የተሰራ ነው። በጣም ነው የሚያምረው። በጣም ደስ ይላል። ተመልካቾቻችን አሁን ደግሞ ወደ ቀጣይ እንሄዳለን። ጦጦ ፓርክን ጎብኝተን ለመጨረስ በጣም ከባድ ስለሆነ የተወሰኑትን ታስጎበኘናለህ። መልካም ቆይታ። አሁንም ሰፊ ነው ብዙ መዝናኛዎችን ያዘነ በጣም ደስ ይላል። አሁን ምን ገኝበት እንግዲህ ሱልጣን ቀጣይ እንግዲህ ወደ አዲሱ ገበያ በሚወስደው መንገድ ያለ ግዙፍ ፕሮጀክት አለን። ይሄም ትልቅ ባይባል ማለት ሰለች ግድብ አለችን ግድብ አዎ ግድብ አለ። ይሄው ዞማ ሙዚየም ደግሞ ዞማ ፓርክ ምን ነው ወደዛ ሄደን ጉብኝታችን እናደርጋለን። እሺ ወደዛ እንሂድ። መልካም Thank you.
አሁን ገኝበት ስፍራ እንግዲህ ዞማ ሙዚየም ዞማ ፓርክ እንለዋለን ተላዩ የመዝናኛ አካቶ ይመጣን ነው አዳዲስ ነገሮች ይዞ መጣን ተላዩ ሬስቶራንቶች አሉት የስዕል መሳያ የጻናት አለ አየሩ ራሱ ደስ ይላል ፋሻማ ነው ያው ታወቀ ጤናማ ነው 2700 ያህል ከፍታ ላይ እንገናኛለን አሁን በሰዓት ይሄ አየር ደግሞ ምቹ ነው ለጤና በጣም ከተማችንንም እዚህ ሆኖ ለመመልከት አመቺ የሆነ ቦታ ነው ደስ ይላል በጣም ቀጣይ ደግሞ የት ነው የምንመለከተው አሁን እንግዲህ ከግድብ በኋላ ወደ አዲስ ገበያ መውጫ እንደሆነ ሬስቶራንቶች አሉ እዛ ይደን ጎብኝት እናደርጋለን ስለዚህ እንግዲህ ግድብ ትላዩ በሁለቱም ዊንግ ሬስቶራንት እና ካፌ ቻሉ እሱም በጣም ማራኪ ነው ኮንስ ዳር ላይ ነው ሃይቅ ዳር ላይ ወንስ ሲጠቀሉ አዎ በጣም ደስ የሚል ማራኪ ነው አዎ ሲታይ ትልቅ ነው ደግሞ ጥልቀቱ ምናምን ይታወቃል ጥልቀቱ 20 ሜትር ከፍታ ላይ ነው አዎ ግድቡ ርዝመት 20 ሜትር ነው ላይ ከምናገኘው የውሃ ደግሞ ከላይ ከተራራዎች የሚመጣ ነው እዛ ይጠራቀማል ማንም መጥቶ እንዲጎበኙት እንጋብዛለን። ምክንያቱም ግድብ ብዙ ጊዜ መናገኝ ከከተማ ራቅ ያለ ነው። በከተማችን ዙሪያ እንደዚህ አይነት አንስ ያለ ግድቦችን በማየት ማያቆም ስለሚኖሩ በአካል አዎ በጣም ነው ደስ የሚለው። ድልድይም አለ። ግድቡን ራሱ ፎል የሚያደርግ አርቲፊሻል ፎል አለ። ፓምፕ ሲስተም አንተታለው ይሄን ውሃ ፓምፕን ተጠራናል ማለት ነው አርቲፊሻል ይሄኛው እዚህ በጣም ያካባቢው እንግዲህ አየሩ ተፈጥሮ እንዲመስል ተደርጎ የተሰራ ስለሆነ ደስ ይላል በጣም የተፈጥሮ ነው የሚመስለው አርቲፊሻል አዎ አይመ ያምራል በጣም ግድቡ በጣም ማራኪ አዎ ለእይታ ደስ የሚል ቦታ ነው መድረክ ነው ይሄ ማለት ነው ሰዎች አዎ መድረክ ነው እዚህ ጋር ደግሞ
ሰዎች ተቀምጣው ቁጭ ብለው ፕሮግራሞችን ለማየት ይችላሉ። ማይ መድረክ ታዳሚው ዛጋ ይሆናል። ዛጋ ሆኖ እዚህ ማለት ሙዚቃ የሚያቀርበው ሰው እዚህ ይሆናል። እዚህ ጋር ሆኖ ማቅረብ ይቻላል። ደስ የሚል ቦታ ነው። አዎ ዞማዎች እንደዚህ ምቹ የሆነ ኢንቫይሮንመንት በጣም የታወቁ ናቸው። ደስ ይላል። ከተማችን ሳር ቤት በሚገኘው አላችሁ ሁለተኛው ይሄ ትልቅ ግዙፍ ፕሮጀክታቸው ነው። እንግዲህ እዚህ ጋር የምናየው ደግሞ በጣም ትልቁ ድልድዩ ሰስፔንሽን ካፌ እንለዋለን። ተንሳፋፊ ካፌ ነው። እሱንም በቅርብ ጊዜ የተለያዩ ስራዎች አልቀው ለጎብኚዎች ክፍት ይሆናል። በጣም ትልቅ ሬስቶራንት እና ካፌ ነው። ያምራል በጣም። ያን ተጠበቀ በጣም ትልቅ ዘመናዊ ካፌ በቅርብ እንግዲህ ፓርካችን ላይ እናያለን ማለት ነው። ደስ ይላል። እዚህ ሙዚቃ ብቻ ሳይሆን ቲያትርም መቅረብ ይችላል። አጭር ፕሮግራሞች ለማዛ ምቹ የሆነ ስፍራ ይችላል። በጣም ደስ የሚል ቦታ ነው። እይታውም ደስ ይላል። ቆንጆ ቦታ ነው። ይህ እንግዲህ ትልቁ የቱሪስት መዳረሻ ስፍራ ፕሮጀክቶች በከተማ አስተዳደሩ እየመጣ ነው። ጥያቄ ለየት ያሉ እሱንም በመጋበዝ ፓርካችን ደረጃውን የጠበቀ ዓለም አቀፍ ስታንዳርድ ያለው ትልቅ ፓርክ ለማድረግ በዝግጅት ላይ እንገኛለን ማለት ነው። ከተማ አስተዳደሩ ይህን ባለሀብቶች የሚያነሱት ጥያቄ አለ። አዳዲስ ላይ ብናደርገው የሚል ጥያቄ እያነሱ ነው። ይህንም ደግሞ ከተማ አስተዳደሩ አይቶ ፊት ግዙፍ ደረጃውን የጠበቀ ዓለም አቀፍ ስታንዳርዱን ያሟላ ፓርክ ለማድረግ በዝግጅት ላይ በደንብ እየተሰራበት መሆኑ ያስታውቃል። አዎ ደስ ይላል በጣም። የተለያዩ ሬስቶራንቶች እዛ ደግሞ ያለውን እንቅስቃሴ እናያለን። አደገኛ ቦታው በጣም አድካሚ ነው አይደለም? በእግር ነው ሁሉ ነገርሽ ነው የሚንቀሳቀሰው። ትክክል ነው። አሁን እንግዲህ የምንገኝበት የሬስቶራንት አካባቢ የሚገኝበት ነው። ብዙ ኩሪፍቶ አለን እዚህ ጋር ማማስ ኪችን ቃተኛ ሶሲዳ በአይስክሪም ዘርፍ እንዲሁም ቃቁ የኦሮሚያም ባህላዊ ምግቦችን ያካተተ ትልቅ የሬስቶራንት አካባቢ ነው የምንለው። የአዲሱ ገበያ መግቢያ ነው። አዲሱ ገበያ በሸገር ሪር ጣቢያ መግቢያ ያለ የእንጦጦ ፓርክ ትልቁ የፓርካችን መዝናኛ ስፍራ ነው። እንዲሁም ለልጆች የሚሆን የመጫወቻ ስፍራዎችን ይዟል። እዚህ ያለ ደስ ይላል። ቤተሰቦቻቸውን ይዝመጡ በዚህኛው በር ቢመጡ ሞር የጨዋታ ልጆች ምቹ የሆኑ የጨዋታ ጌሞች ያሉበት ስፍራ ነው እና በዚህ እንዲመጡ እንጋብዛለን። እንዲሁም የእንጀራ መጋገሪያ ለቱሪስቶችም ለዲያስፖራም ቤተሰቦች መጥተው እንጀራ በመጋገር እንጀራ መጋገር የማይችል እንደገና ደግሞ ለመዝናኛው ለመዝናኛ ማገልግሎት የሚሆን የእንጀራ መጋገሪያ አለ እዚህ ተመቻችቷል። እንጀራ የሚል ስፍራ ነው። በጣም ደስ ይላል። እርጃ የምናያት ቆንጆ ነው። እንዲሁም በጣም በጣም ትልቅ የቱሪስት መዳረሻ ስፍራ ናትና ቆንጆ ነው። ከቤተሰቦቻቸው መጥተው እዚህ ይህን አገልግሎት ማግኘት ይችላሉ። ኢንጂነር በጣም ብዙ ነገሮችን ስታስጎበኘን ነበረ። አሁን እንግዲህ ወደ ማገባደጃው ላይ ደርሰናል። እንጦጦ ፓርክን ጎብኝተን መጨረስ በጣም ይከብዳል አይደለ? ብዙ ጊዜ ሊፈጅብን ይችላል። የተወሰኑትን ነው ለተመልካች ያሳየናቸው እና የመጨረሻ መልእክትህን አድርገን እንሰናበት ካንተ ጋር። እንግዲህ እንጦጦ ፓርክን ይህ ፓርክ ኦን የሆነው ፕራይም ሚኒስተራችን ነው ዶክተር አብይ አህመድ። ይህን ፕሮጀክት ደግሞ ማስቀጠል ለፊት ደግሞ ማስፋቱ በኛ ነው እና ይህን ፕሮጀክትን በንቶ በመጎብኘት እንግዲህ ትልቅ የመዝናኛ እንዲሁም ያካትቱ ፕሮጀክቶችን አሁን በቅርብ ቀን እናካትታለን። በፓርክ ውስጥ በጣም ማራኪ የሆነ ፓርክ ነው። ትልቅ የመዳረሻ ስፍራ ነው። ትልቅ የቱሪስት እንዲሁም መጥተው የሚጎበኙት ነው። በአዲስ አበባ ከተማ የሚገኝ ግዙፍ ፕሮጀክት ነው እና መጥተው ጎብኚዎች እንዲጎበኙ እንፈልጋለን። በጣም ምቹ ነው። ለጤናቸውን፣ በጸጥታ፣ በማንኛውም ረገድ በጣም ምቹ የሆነ ስፍራ ነው እና ጎብኚዎች መጥተው ቱሪስቶችም እንዲጋብዙና እንድትጎበኙ እንጋብዛለን። ከአንተ ጋር ለነበረን ቆይታ እጅግ በጣም ነው የምናመሰግነው። በተመልካቾቻችን ስም መልካም ቆይታ። አመሰግናለሁ። ቴንክ ዩ። ተመልካቾቻችን እንጦጦ ፓርክ ላይ ተገኝተን እንግዲህ የተለያዩ አካባቢዎችን ስናስጎበኛችሁ ስናስቃኛችሁ ቆይታ አድርገናል። እንግዲህ ቱሪስቶች መጥተው እዚህ እንጦጦ ፓርክ ላይ መጎብኘት መዝናናት ይችላሉ። ለከተማችን እንግዲህ አማራጭ የቱሪስት መስህብ ከሆኑ ስፍራዎች አንዱና ዋነኛው ነው። ለከተማዋም እንግዲህ ፈርጥ የሆነ ቦታ ነው። እጅግ በጣም ደስ ይላል። እኛ ደስ ብሎን ነው የወጣ ነው። ተመልካቾቻችን እንግዲህ አሁን ጨርሰናል። ጉብኝታችን ጨርሰን ስንቃኝ ቆይተን እጅግ በጣም ደስ ብሎናል። ተመልካቾቻችን እንግዲህ ሳምንት በሌላ የቱሪዝም ፕሮግራም የምንገናኝ ነው የሚሆነው። አሁን በአዲሱ ገበያ መውጫ
نو يمن نوتاو ملكم كويتان ديون اللاتشون من يالن كاري عديس ميديا نيتورك غار ملكم جيزي